ሰላም እንዴት ናችሁ? የማርዘነብ ስቱዲዮ ቤተሰቦች በድጋሚ ተመልሻለሁ። እንደምን ቆያችሁ? ይህ እንግዲህ ስለ ፕሮፖዛል አዘጋጃጀት ክፍል 2 ከመጀመሪያው ስንጀምር ደግሞ ሶስተኛው ክፍል 3 የፕሮፖዛል አዘጋጃጀት ቪዲዮ ነው። በቻፕተር 1 ወይም ደግሞ በክፍል 1 እንግዲህ ስለ ኢንትሮዳክሽን እንዲሁም ደግሞ አንዳንድ በቻፕተር 1 ላይ መካተት ያለባቸው ዋና ነገሮች አይተናል። ይህን ቪዲዮ የምታዩ ሰዎች ከዚህ በፊት ያለውን ቪዲዮ ካላያችሁ የመጀመሪያው ቪዲዮ እዩት። የመጀመሪያው ቪዲዮ ማለት ከዚህ ቪዲዮ ዲስክሪፕሽን ሊንኩን አስቀምጥላችኋለሁ፣ እዛ ጋር ሄዳችሁ ማግኘት ትችላላችሁ ማለት ነው። ምክንያቱም ይሄ ክፍል 2 ነው። ስለዚህ ያን ካያችሁ በኋላ ወደ ሁለተኛው ወደዚህ ትመጣላችሁ ማለት ነው። ምክንያቱም ግልጽ ላይሆንላችሁ ይችላል። መጀመሪያ ማየት ያለባችሁ ቻፕተር 1 ስለሆነ ማለት ነው። ስለዚህ በዚህ እንግዲህ ቻፕተር 2 ዲስክሪፕሽን ኦፍ ዘ ኤግዚስቲንግ ሲስተም በሚል እናያለን ማለት ነው። እንግዲህ በቻፕተር 1 ወይም ደግሞ ከዚህ በፊት በነበረው በክፍል 1 ቪዲዮ እንደተነጋገር ነው በጣም ብዙ ፕሮጀክት ፕሮፖዛሎች ፕሮጀክት ጋይድላይን ያስፈልጋቸዋል። ምክንያቱም በጣም የተለያዩ ፕሮጀክቶች ስታዩ የተለያየ አይነት ኮንተንት ነው ያዙት ማለት የተለያየ የፕሮፖዛል ኮምፖነንቶችን ሊጠቀሙ ይችላሉ። ስለዚህ ብዙ ጊዜ የምንመራው ያው በፕሮጀክት ጋይድላይን ነው። እኔ በዚህ እኛ በተሰጠነው የፕሮጀክት ጋይድላይን መሰረት ነው እያሳየዋችሁ ያለሁት። ግን አብዛኞቹ ጊዜ የሚደጋገሙ ነገሮች አሉ ወይም ደግሞ በየትኛውም አይነት ፕሮጀክት ፕሮፖዛልም ቢሆን የማይቀሩ ማለት ነው። ስለዚህ እነሱንም ስለምንዳስስ እዚህ ጋር በጥንቃቄ ሁሉንም አንድ ባንድ ተከታትላችሁ ለማየት ሞክሩ። ያልገባችሁ ጥያቄዎች ካሏችሁ ደግሞ ኮሜንት አስቀምጡልኝ። እንዲሁም ደግሞ በደንብ ለማብራራት ሞክራለሁኝ። ከዚህ በፊት ለቻናሉ አዲስ የሆናችሁ እንግዲህ እንደነዚህ አይነት ጠቃሚ ቪዲዮዎችን የምትፈልጉ ከሆነ ሰብስክራይብ ያደርጋችሁ፣ እንዲሁም ደግሞ ይህ ቪዲዮ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ ለጓደኞቻችሁ ሼር በማድረግ በተለያየ በሶሻል ሚዲያ ፌስቡክ ላይ፣ ቴሌግራም፣ ዋትስአፕ ሌላም ሶሻል ኔትወርክ ላይ ሼር በማድረግ እነሱም ተጠቃሚ ይሆናሉ፣ እኛም ኃላፊነታችንን እንወጣለን ማለት ነው። ስለዚህ ሰብስክራይብ በማድረግ እንዲሁም ከተመቻችሁ ላይክ በማድረግ እንጀምር። አሁን ወደ ትምህርቱ እንሄዳለን ማለት ነው። እሺ እንግዲህ በቻፕተር 2 ዲስክሪፕሽን ኦፍ ዘ ኤግዚስቲንግ ሲስተም እናያለን። በዚህ ቻፕተር ውስጥ መጀመሪያ የሚካተተው ኢንትሮዳክሽን ኦፍ ዘ ኤግዚስቲንግ ሲስተም ነው። ወይም ደግሞ ከረንትሊ የሚሰራው መጀመሪያ ልንሰራው ያሰብነው ፕሮጀክት እንግዲህ ወደ ሲስተም ወይም ደግሞ ወደ ዘመናዊ አሸሽልን ነው ችግሩን ልንፈታ ነው ብለን ያሰብነው ሲስተም መጀመሪያ ያ ስራ ወይም ደግሞ ከዚህ በፊት የሚሰራበት ስራ ምንድነው የሚለው ነገር በደንብ በግልጽ ማውጣት መቻል አለብን። ለምሳሌ እንደኛ ፕሮጀክት በኖቲስ ቦርድ ሲስተም ማለትም በማስታወቂያ ቦርድ ያሉ ችግሮችን እዚህ ጋር ለመጥቀስ ሞክረናል። በዚህ ፕሮጀክት ፕሮፖዛል ላይ መጀመሪያ ስለ ኤግዚስቲንግ ሲስተም ወይም ደግሞ አሁን ላይ እየተሰራበት ያለው የማስታወቂያ ሰሌዳ ምንድነው የሚለውን ነገር እንዴት እየተሰራ ነው የሚለውን ትንሽ ካብራራም በኋላ እዚህ አሁን ላይ በሚሰራበት ስራ ወይም ደግሞ በአዲሱ ምን አይነት ችግሮች አሉት የሚለውን ነገር እዚህ ጋር ለመጥቀስ ሞክረናል። 10 አይነት ድክመቶችን አውጥተናል ከዚህ በፊት ይሰራበት የነበረው ሲስተም ችግሮቹን ማለት ነው። ስለዚህ እነዚህን ችግሮች አውጥተናል፣ እነዚህን ዘርዝረናል ማለት ነው። እንግዲህ እዚህ ጋር እያንዳንዱን ችግሮቹን ከምን አኳያ የሚለውን ነገር ሐሳባችሁን በደንብ ዝርዝር አድርጋችሁ ብትገልጹት ይመከራል። ከዛ ቀጥሎ እንግዲህ ፕሌየርስ ኢን ዘ ኤግዚስቲንግ ሲስተም መቼም አንድ ችግር እንፈታለን ካልን እዛ ውስጥ የግድ ተዋናዮች ወይም ደግሞ እዛ ስራ ውስጥ
እዛ ቦታ ላይ የግድ ኃላፊነት ያላቸው ብዙ ሰዎች ይኖራሉ። ለምሳሌ እንደ ኖሲ ቦርድ ሲስተም እንግዲህ ማስታወቂያ ሊለጥፉ የሚችሉ በኮሌጅ ውስጥ ሬጅስትራሩ ሊለጥፍ ይችላል፣ ዲፓርትመንቱ፣ ዲን፣ ስቱደንት፣ ላይብራሪ፣ ክለብ ሪፕሬዘንታቲቭ፣ ሪሰርች ኤንድ ኮሚኒቲ ሰርቪስ እና ፋይናንስ በኮሌጅ ውስጥ እነዚህ ሮል ያላቸው በኮሌጅ ውስጥ ያሉ አክተሮች ወይም ደግሞ ፕሌየሮች አሉ ማለት ነው። ስለዚህ የነዚህ ኃላፊነት ምንድነው? ለምሳሌ ሬጅስትራር ምን ሊለጥፍ ይችላል የሚለው ነገር እዚህ ጋር በአጭሩም ቢሆን ለማብራራት ሞክረናል። ስለዚህ እናንተም በምትሰሩት ፕሮጀክት ላይ ምን አይነት ኃላፊነት ያላቸው ያለበት ቦታ አለ፣ ያ እዛ ቦታ ላይስ ምን ነገር ይሰራል የሚለውን ነገር አክተሮችን ለይታችሁ ካወጣችሁ በኋላ እያንዳንዳቸው የስራ ድርሻ ታስቀምጣላችሁ ማለት ነው። ይህ እንደ ፐርሰናሊ ወይም ደግሞ እንደ ሰዎች አይደለም። ለምሳሌ ሬጅስትራሩ አበበ ቢባል አበበ ማለት መቻል የለብንም፣ ሬጅስትራር ነው የምንለው። ስለዚህ እሱን ካስቀመጥነው በኋላ ምን አይነት ነገሮች ሊለጥፍ ይችላል ወይም ደግሞ ምን አይነት ስራዎች ይሰራሉ የሚሉትን እንግዲህ ብዙ ጊዜ የሚገኘው ይሄ መረጃ በኢንተርቪው በኩዌሽነሪዎችን በመበተንና ኦብዘርቭ በማድረግ ነው። ስለዚህ እዚህ ጋር እያንዳንዳቸውን ኃላፊነት አክተሮች የምንላቸው ማለት ነው በኤግዚስቲንግ ሲስተም እዚህ ጋር እናስቀምጣለን ማለት ነው። ሌላው ፋንክሽን ነው። ፋንክሽን ያው እንግዲህ ብዙ ፕሮጀክት ላይ ሁሉም ጋር ማለት ይቻላል የግድ ፋንክሽን ያስፈልገዋል። ሜጀር ፋንክሽንስ ኦፍ ዘ ኤግዚስቲንግ ሲስተም ሁለት ዋና ፋንክሽኖችን አወጣለታል። ስለዚህ እናንተም ኤግዚስቲንግ ሲስተም ወይም ደግሞ አሁን ላይ እየተሰራበት ባለው ማኑዋሊ እናንተ ልታሻሽሉት የፈለጋችሁ ስራ አሁን ላይ ምን ስራዎችን ይሰራል የሚለውን ነገር በቡሌት መልኩም እንደዚህ ማስቀመጥ ትችላላችሁ፣ እንደዚህ ተጠቅሳላችሁ ማለት ነው። በነገራችን ላይ እዚህ ጋር እንግዲህ የአጻጻፍ የስፔሊንግ ብዙ ስህተቶች ይኖራሉ። እነሱ እንግዲህ ወደ መጨረሻው ቪዲዮ እያንዳንዱ እንዴት ማስተካከል እንዳለብን ያው ስለምናይ ብዬ ነው እንጂ የተስተካከለ አለ። ነገር ግን ያን በደንብ ስለምናየው እንግዲህ ይህንን ተከታታይ ቪዲዮ እስከ መጨረሻው ድረስ መከታተላችሁን አትርሱ። ስለዚህ ሜጀር ፋንክሽንስ ኦፍ ኤግዚስቲንግ ሲስተም አስቀምጠናል። ሌላው ቢዝነስ ሩል ነው። የግድ አንድ ስራ ሲሰራ ህግ ይኖረዋል። ለምሳሌ የሆነ መስሪያ ቤት ላይ ቢሆን መታወቂያ ሊጠየቅ ይችላል፣ ገንዘብ ደረሰኝ ወይም ደግሞ የሆነ ነገር ሊጠየቅ ይችላል። ስለዚህ ከረንትሊ በሚሰራው ስራ ላይ ምን አይነት ሪኳየርመንት ምን አይነት ህጎች አሉት የሚለውን ነገር መረጃዎችን አሰባስበን በተለያዩ ነገሮችን እዚህ ጋር ልናስቀምጥ እንችላለን ማለት ነው። ማስቀመጥም አለብን። ልክ ቢዝነስ ሩል ኢን ዘ ኤግዚስቲንግ ሲስተም የምንጠየቅ ከሆነ ወይም ደግሞ እንደዚህ አድርገን እናዘጋጃለን ማለት ነው። ስለዚህ እንደዚህ አድርገን በቁጥርም በቡሌትም ማስቀመጥ እንችላለን ማለት ነው። ሌላው ፎርምስ ኤንድ አዘር ዶክመንትስ ኦፍ ኤግዚስቲንግ ሲስተም ነው። እዚህ ጋር እንግዲህ አሁን ላይ በሚሰራው ስራ ላይ ኦብዘርቭ ስናደርግ ያገኘናቸው መረጃዎች ማስረጃዎች ማለት ነው። ለምሳሌ የኖሲ ቦርድ ሲስተም ይሄ ማስታወቂያ ቦርዱ ነው። ቦርዱ ይሄንን ይመስላል ብለን አስቀምጠናል። እንዲሁም ደግሞ ፎርሞች አሉ። የፕሮቶኮል ፎርም አለ። ኖሲ ቦርድ ሳምፕል አለ ወይም ደግሞ ከተሞላ በኋላ ያለውን እንደ ሳምፕል አድርገን እነዚህ ሶስት ነገሮች ወስደናል ማለት ነው። እናንተም እንግዲህ በመሰሩ ስራ ላይ ደረሰኞች ሊኖሩ ይችላሉ፣ ማስታወቂያዎች፣ ሳምፕሎች እንዲሁም ደግሞ የተሞሉ በጣም ብዙ ማስረጃዎችን ልታቀርቡ ትችላላችሁ ማለት ነው። ለምሳሌ ችግሮቹን ከሆነ ለምሳሌ አሁን ስራን ለመስራት ሰልፍ የሚካሄድ ከሆነ በሰልፍ የሚሰራ ከሆነ ያን ሰልፉን ሁሉ ማንሳት ሊጠበቅባችሁ ይችላል ወይም ደግሞ ያን ዶክመንት መያዝ ሊጠበቅባችሁ ይችላል ማለት ነው። ምክንያቱም ያንን ችግር ልትፈቱ ስለሆነ። ስለዚህ በመሰሩ ስራ ላይ ችግሮቹንም ጥሩ ነገሮች ሁሉን ብቻ ዶክመንትድ የሆኑ ነገሮችን ያው ማለት ሁሉንም ላትይዙት ትችላላችሁ፣ ግን እንደ ዋና ብላችሁ ያሰባችሁትን ከዚያ ከምትሰሩ ሲስተም ኤግዚስቲንጉን ወይም ደግሞ አሁን ላይ እየተሰራበት ያለውን ስራ ኦብዘርቭ ያደረጋችሁትን እዚህ ጋር ዶክመንት ታደርጋላችሁ ማለት ነው። ስለዚህ እሱን ካደረግን በኋላ እንግዲህ ስለ ኤግዚስቲንግ ሲስተም ይሄንን ካደረግን አሁን ደግሞ ፕሮፖዝድ ሲስተም እንዴት እንደምንሰራ እናያለን ማለት ነው። ፕሮፖዝድ ሲስተም ላይ እንግዲህ ዋና
እንትኑ ለምን መረጣችሁት የሚል ጥያቄ እንኳን ቢነሳ ለንመልስበት የምንችልበት ፓርት ነው እንዴት መረጣችሁት ወይም ደግሞ ችግሩ ምንድነው ምን ችግር አይታችሁ ምን ለመቅረፍ ነው የሚለው ነገር እዚህ ላይ በደንብ መታየት ያለበት ጉዳይ ነው ምክንያቱም ይሄንን ልንፈታ መጠናል ይሄንን ልናደርግ መጠናል ይሄንን ልናደርግ አስበናል የሚለው ነገር በዝርዝር ማውጣት መቻል አለባችሁ ፕሮፖዝድ ሲስተም ላይ ምን መስራት አለበት የሚሉት ነገሮችም እዚህ ጋር ተጠቅሳላችሁ ማለት ነው ለምሳሌ እኛ እዚህ ጋር የተመረጠልን በመምሮች ወይም ደግሞ በዲፓርትመንቱ ነው ለምሳሌ ለምን መረጣችሁት ብለን ብንጠይቅ ያው መምሩ እነሱ መርጠውልናል ስለዚህ ችግሩን አጥንተን ያን ችግር ለመፍታት ነው የመጣ ነው የሚል መልስ ነው የኛ የሚኖረን ልክ እናንተ ደግሞ በራሳችሁ መርጣችሁት ከሆነ ለምን መረጣችሁት ብትባሉ አብዛኛውን ጊዜ የሚጠየቀው ያው ከችግሩ ምንድነው የሚለው ምላሽ ነው የሚሆነው ለምሳሌ እንደዚህ አይነት ችግር ስላለ ይሄን ነገር ለመፍታት ተነሳለ የሚል ነገር ምላሽ እንዲኖራችሁ እዚህ ጋር በደንብ ካጠናችሁ በኋላ ባጭሩ እንደዚህ ለመጻፍ ተሞክራ ወይም ተጽፉታላችሁ ማለት ነው ስለዚህ እሱን ካደረግን በኋላ ፕሮፖዝ የምናደርገው ሲስተም ምን ነገሮችን ይሰራል የሚለው ነገር ደግሞ ልክ እንደዚሁ ከዚህ ከፕሮፖዝድ ሲስተም በታች ያው እነዚህ ነገሮች ይሰራል ብለን ያንዳንዱ ለምሳሌ eliminate wastage of time and energy የሚለው እንግዲህ ከምን አኳያ ነው ያንዳንዱ በአጭሩ ለማብራራት እንሞክራለን እነዚህ ነገሮች እንግዲህ ይሄን ይሰራል ይያል እንደዚህ አድርገን እናስቀምጣለን ማለት ነው ስለዚህ እዚህ ጋር እንግዲህ ዋና ነገሮችን መርሳት መቻል የለባችሁም ሲስተማችሁ በዋናነት ሊሰራው የተፈለገው ምንድነው የሚለው ነገር እዚህ ጋር በደንብ ጎልቶ መታየት መቻል አለበት ማለት ነው ሌላው requirement analysis of new system ነው ይሄ የትኛውም አይነት ሲስተም ላይ ወይም የትኛውም አይነት ፕሮፖዛል ላይ ያስፈልጋል አዲሱ ሲስተማችን የግድ መስመካት ያለበት ሁለት ነገሮች አሉ functional requirement እና non functional requirement የሚባሉ አሉ functional requirement ምንለው ልክ እንደ ሶፍትዌር ፕሮጀክት ወይም እንደ ሶፍትዌር ፕሮጀክት ፕሮፖዛል ያ ሲስተም ከሌሎች ሲስተሞች በተለየ ሊያደርገው የሚችለው ፋንክሽናሊ የሲስተሙ መለያ ማለት ነው እዚህ ጋር በደንብ ልንለየው የሚገባ ለምሳሌ አፕዴት ያደርጋል ፕራይቬሲ ያለው ሶርት ያደርጋል እዛ ሲስተም ውስጥ እነዚህ ነገሮች ይሰራሉ የሚለው ነገር በደንብ ማውጣት መቻል አለብን ማለት ነው ወይም ደግሞ መዘርዘር መቻል አለብን ከሲስተሙ ፋንክሽን አኳያ ነው እዚህ ይሄ ሲስተም እንግዲህ ስለዚህ እኛ የሰራንለት ወይም ደግሞ እናደርገው ያሰብነው ፋንክሽናሊቲ ወይም ደግሞ ዛ ሲስተም ላይ አዲሱ ሲስተም ላይ የሚኖሩ ፋንክሽኖች ናቸው እነዚህ ማለት ነው እዚህ ጋር አክተሮች ይቀመጣሉ አለማስቀመጥም ትችላላችሁ ግን አክተሮች ቢቀመጡ ጥሩ ነው ይሄ እንደ ሪኮመንዴሽን ነው ማለት ባይቀመጡ ምንም ማለት አይደለም ያን ያህል ላይ ግድድ ይችላል ግን ብታስቀምጧቸው አሪፍ ነው አክተሮች ማለት በአዲሱ ፕሮፖዝ ባረጋችሁ ሲስተም ምን አክተሮች ይኖራሉ ለምሳሌ ኤግዚስቲንግ ሲስተም ላይ 8 አክተሮች ነበሩ እዚህ ጋር ግን 9 ሆነዋል ምክንያቱም አድሚኒስትሬተር አንድ ይኖራል ብለን ጨምረንበታል ማለት ነው ስለዚህ ፕሮፖዝድ ሲስተም ላይ ስንት አክተሮች ወይም ደግሞ ፕሌየሮች ይኖራሉ በዚህ በሲስተም ውስጥ የሚለው ነገር እንዳስፈላጊነቱ ሊቀንስም ሊጨምርም ይችላል ለምሳሌ እዚህ ጋር እንግዲህ የዲን የሬጅስትራሪ ዲፓርትመንት ላይብራሪውን አድሚኒስትሬተሩ ይሰራዋል ካል እነዚህ ሶስቱን ልንቀንሳቸው ሁሉ እንችላለን ማለት ነው ምክንያቱም የብዙዎች እንዲካም መቀነስ ብለን ካሰብ እንደዛ ማድረግ ሁሉ ስለምንችል ማለት ነው ስለዚህ እዚህ ላይ ዋናው ነገር ትኩረት ማድረግ መቻል ያለበት ምክንያታዊ መሆን በጣም ወሳኝ ነው ለምን ሰራው ስራ እንደዚህ ስላደረግ እንደዚህ አይነት ምክንያት ብዙ ጊዜ በቃ አሳማኝ የሆነ ምክንያት ካለን በጣም አሪፍ ነው ማለት ነው ስለዚህ እዚህ ጋር እንግዲህ ፕሌየሮች ወይም ደግሞ አክተሮችን ብናስቀምጣቸው እንዲሁም ደግሞ ስራቸው ምንድነው የሚለው ነገር ብናስቀምጥ ጥሩ ነው ማለት ነው ይሄ ያን ያህል ግዴታ ላይ ሆነ ይችላል ብዙም እንትን ላትሉት ይችላልላችሁ ማለት ነው ሌላ ነን ፋንክሽናል ሪኳየርመንት ነው ነን ፋንክሽናል ሪኳየርመንት ማለት ይሄ እኛ ለንሰራው ያሰብነው ሲስተም ልክ ከሌሎች ስራዎች አኳያ ወይ ደግሞ ከሌሎች ሲስተሞች አኳያ
እንደ ስታንዳርድ የሚለካበት ነው ማለት ነው ለምሳሌ ዩዘር ኢንተርፌስ አሁን በማንኛውም የሶፍትዌር ፕሮጀክት ፕሮፖዛል ላይ የግድ መቀመጥ መቻል ያለበት ነው ጥሩ ዩዘር ኢንተርፌስ ያስፈልጋል ፐርፎርማንስም ሁሉም ላይ ነው ሊኖር የሚችለው ስለዚህ በሁሉም ፕሮጀክቶች ላይ እንደ ስታንዳርድ የተቀመጠ ነን ፋንክሽናል ሪኳየርመንት ነው ማለት ነው እዚህ ጋር እንግዲህ አብዛኛውን ጊዜ ይመሳሰላል ነገር ግን እናንተም እንደ ሲስተሙ የሚጨመሩ ወይም ደግሞ አላስፈላጊ ሆኖ ደግሞ የሚቀነሱ ነገሮች ይኖራሉና እሱንም በጥንቃቄ ማስቀመጥ መቻል አለባችሁ ማለት ነው ስለዚህ እነዚህ የነን ፋንክሽናል ሪኳየርመንቶች ናቸው ማለት ለምሳሌ ሴኩሪቲ availability response time efficiency maintainability እነዚህ ነገሮች እንግዲህ በሶፍትዌር ፕሮጀክት ፕሮፖዛል ላይ የግድ የሚያስፈልጉ ናቸው ማለት ነው ስለዚህ ከፕሮጀክታችን አኳያ ነን ፋንክሽናል ሊሆኑ የሚችሉትን ብላችሁ ደግሞ በራሳችሁ የራሳችሁ የምታወጣቸው ነገሮች ይኖራሉና እነዛን ነገሮች ማውጣት አለባችሁ ማለት ነው ስለዚህ ቻፕተር 2 እንግዲህ ይህንን ይመስላል እንግዲህ ያው እናንተ ሌላ ፕሮጀክት ፕሮፖዛል አይታችሁ ከሆነ እንግዲህ ግራ ያጋባችሁ ወይም ደግሞ ያልጠቀሱት ነገር ካለ ምናልባት እንግዲህ ያን ነገር ጥያቄዎችን ኮሜንት ላይ አድርጉልኝና በደንብ ቪዲዮ አዘጋጅተን በደንብ አድርገን እናወራባቸዋለን ጥያቄዎች ሲኖራችሁ ኮሜንት አድርጉኝ ይህ ደግሞ ይጠቅማል ብላችሁ ካሰባችሁ ለሌሎች ሰዎች ሼር ማድረግ አትርሱ እንግዲህ ከዚህ ቀጥሎ በሚኖረን ቪዲዮ ደግሞ ቻፕተር 3 ላይ አናላይዝ ኦፍ ዘ ኒው ሲስተም በደንብ እያንዳንዱን ነገር ትንሽ ሰፋ ያለ ቻፕተር ነው የሚሆነው ቻፕተር 3 ላይ እያንዳንዱ ሁለት ቪዲዮ ልናደርገው እንችላለን እያንዳንዱን በደንብ ለማየት እንሞክራለን ማለት ነው በዚህ በቻፕተር 2 ወይም ደግሞ በክፍል 2 የነበረን ቪዲዮ የነበረን ትምህርት በዚህ ይጠናቀቃል ስለተከታተላችሁኝ ከልብ ነው ማመሰግነው አዳዲስ የሆናችሁ ይህን ቪዲዮ የምትከታተሉ ሰብስክራይብ ያደረጋችሁ እንዲሁም ደግሞ ለጓደኞቻችሁ ይጠቅማል ብላችሁ ለምታስቡ ሼር በማድረግ ጥያቄ አስተያየት ካላችሁ ደግሞ ኮሜንት በማድረግ እገዛችሁ አስተያየታችሁ አይለየኝ ሁሉ ጊዜ መልእክቴ ነው በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ